መናብርተ ቤተ ዳዊት እዜነ ውዳና ኢየሩሳሌም መናብርተ ቤተ ጸሎት እዜነ ውዳና ኢየሩሳሌም እዜነ ውዳና ኢየሩሳሌም ዳህና ኢየሩሳሌም ጀና ጀና ኢየሩሳሌም ጀና ጀና ዋሲ ጀና ጀና ቤተ መቅደስ ጀና ጀና ዋሲ ወበእንተ ቤተ እግዚአብሔር አምላኬ ሐሰስኩ ሰናይተኪ አምላኬ ሐሰስኩ ሰናይተኪ ሐሰስኩ ሰናይተኪ ጀረበኩ አነ ጀረበኩ ጀረበኩ አነ ጀረበኩ ሰማይ ዳህን ሰው አነ ጀረበኩ ጀረበኩ አነ ጀረበኩ መንግስተ ሰማይ ል አነ ጀረበኩ ጀረበኩ አነ ጀረበኩ ወበእንተ ቤተ እግዚአብሔር አምላኬ ሐሰስኩ ሰናይተኪ ይባርክ እግዚአብሔር እምጽዮን ይባርክ እግዚአብሔር እምጽዮን ይባርክ እግዚአብሔር እምጽዮን ወትራይ ሰናይታ ኢየሩሳሌም ወትራይ ሰናይታ ኢየሩሳሌም ሰናይታ ኢየሩሳሌም ሃለው የኩ አነ ሃለው የኩ ሃለው የኩ አነ ሃለው የኩ ኢየሩሳሌም ሰና አነ ሃለው የኩ ሃለው የኩ አነ ቤተ መቅደስ ሰና አነ ሃለው የኩ ሃለው የኩ ኢየሩሳሌም ልየ የደራ ስፍራ ሃለው የኩ አነ ሃለው የኩ ቤተ መቅደስ ልየ ይጉያ ስፍራ ሃለው የኩ አነ ሃለው የኩ